ብስሚላህ ረህማን ራሒም ውድ ተመልካቾቻችን እንግዲህ ጤናበጾም ምክንያት የምናገኘውን የጤና ጥቅም በዝርዝር የምንመለከትባቸው ተከታታይ ፕሮግራሞቻችን ላይ እንገኛለን ለዛሬም እንደዚሁ አጭር መልእክቴን ለማስተላለፍ ነው እዚህ የተገኘሁት ባለፈው ፕሮግራማችን ሰውነታችን መርዛማ ንጥረ ነገሮችን በመጾማችን ምክንያት ማስወገድ እንደሚችል ጠቅሽየላችሁ ነበረ ይህ እንዴት ሊሆን እንደሚችል አያይዘን በዛሬው ፕሮግራማችን እናያለን ማለት ነው ሰውነታችን በተፈጥሮ ረጅም ሰዓት ምግብ ሳንመገብ በምንቆይበት ሰዓት ጊዜውን ጠብቆ ካልሽየም ኦክሲዴት የሚባል ንጥረ ነገር ወይም ደግሞ በሰውነታችን ያለውን ቶክሲን ረጅም ሰዓት ምግብ ሳንበላ በምንቆይበት ሰዓት በሰውነታችን ውስጥ ያሉ ከምግብ ጋር የበሉ አሚን ከምግብ ጋር አብረን ያስገባናቸው የተለያዩ ኬሚካሎች ንጥረ ነገሮች ፕሪዘርቫቲቭስ ወዘተ እነዛ ኬሚካሎች ለሰውነታችን ተጓዳኝ የሆነ ጉዳት ያላቸውን ነገሮች ማስወገጃ ጊዜ በቂ ጊዜ አያገኝም የተወሰኑትን ማስወገዱ አይቀርም በኩላሊት በጉበት አማካኝነት ይወገዳሉ ግን ብዙዎቹ እየተከማቹ እየተከማቹ ለሌላ ችግር እንደሚዳርጉን ይታወቃል ያ ሌላ ችግር ኬሚካል በሰውነታችን በብዛት በሚጠራቀምበት ሰዓት ከሚፈጠሩ ነገሮች አንዱ ሊሆን ይችላል ተብሎ ከሚታሰቡ በሳይንሱ ከሚታመንባቸው ነገሮች አንዱ ካንሰር ነው የካንሰር ህመም የሚፈጠረው እንግዲህ ይሄ ነው የሚባል ግልጽ ያለ ችግር ግልጽ ያለ ነገር ባይኖረውም ግን በአብዛኛው የኬሚካሎች በሰውነታችን መጠራቀም ለካንሰር ህመም ሊዳርግ እንደሚችል ይታወቃል ስለዚህ እነዚህን ኬሚካሎች የምንቀንስበት በሰውነታችን ያሉትን መርዛማ ንጥረ ነገሮች የምንቀንስበት መልካም አጋጣሚ ነው ማለት ነው ጾም እነዚህን መርዛማ ንጥረ ነገሮች መቀነስ እንዲያስችለን ከሚያደርጉን ንጥረ ነገሮች በጾም ውስጥ ከሚበዙ ንጥረ ነገሮች አንዱ ደግሞ ካልሽየም ፐሮክሳይድ የሚባል ንጥረ ነገር ነው ይህ ንጥረ ነገር አንድ ሰው ረጅም ሰዓት ምግብ ሳይበላ በሚቆይበት ሰዓት በሰውነቱ ውስጥ እየበዛ ይመጣል አንቲኦክሲዴቲቭ ኢፌክት አለው ወይም ደግሞ እነዚህን ንጥረ ነገሮች የማበላሸት የማስወገድ ባህር ያለው ማለት ነው እሱ በሚያስወግድበት ሰዓት ደግሞ በጣም የዚህ ንጥረ ነገር በሰውነታችን ውስጥ በጣም ከመጠን በላይ ከበዛ የጎንዮሽ እንዳይኖር እንዳይኖርና ደግሞ ደህና የሚባሉ ንጥረ ነገሮችን እያስወገደብን እንዳይሄድ አንቲኦክሲዳንቶች ደግሞ እሱን ደግሞ ባላንስ የሚያደርጉ ወይም ደግሞ ኦክሲዴቲቭ ስትረስ ውስጥ እንዳንገባ የሚያደርግ ባላንስ ይፈጠራል ማለት ነው ጾም ላይ ብቻ የሚገኝ ጥቅም ነው ተብሎ ከሚወሰዱ ነገሮች አንዱ ነው ማለት ነው ይሄ ሳምበላ ስንቀር እነዚህን ዲቶክሲፋይ የሚያደርግ ወይም ንጥረ ነገሮችን የሚያስወግደው ኬሚካል ይበዛል በተቃራኒ ደግሞ እሱን ባላንስ የሚያደርግ ደግሞ ሌላ ኬሚካል ይበዛል የሁለቱ ንጥረ ነገሮች ባላንስ ሰውነታችን አላስፈላጊ መድዛማ ንጥረ ነገሮችን ብቻ እያስወገደ ጠቃሚዎችን ሪቴን እንዲያደርግ ጠቃሚዎቹን በሰውነታችን ውስጥ ይዞ እንዲዘልቅ የሚያስችለው በጣም ጥሩ አጋጣሚ ይፈጥርለታል ማለት ነው በዚህ መልኩ በተለይ አንዳንድ ካንሰር ሴሎች ህመም በጀመረው የመጀመሪያ ሰሞን ላይ በከፍተኛ ሁኔታ ይራባሉ ከዛ በኋላ እየተስፋፉ እየተስፋፉ ወደ ተለያዩ የሰውነት አካሎች እንደሚሰራጩ ይታወቃል የመጀመሪያ ስቴጆች ላይ ባሉበት ሰዓት ጾም በተከታታይ የሚያበዛ የሆነ ሰው ምናልባት አሁን እንግዲህ መቶ ፐርሰንት ጋራንቲድ የሆነ ነገር ባይኖርም ምናልባት ግን ከጾም ና ከታየው ባህሪው አንጻር እነዛን ሴሎች ሰፕረስ አድርጎለት ምናልባት ወደ ካንሰር እንዳይቀየር የማድረግ ፕሮባቢሊቲ ይኖረዋል የሚል ሳይንሳዊ ምክርም ይሰጣል ማለት ነው ይህ ብቻ አይደለም ኦሬዲ ካንሰር የያዘው ሰው ከሆነ ደግሞ እና ለምሳሌ ኬሞቴራፒ የሚወስድ ሰው አለ የሚወስድ ሰው የካንሰር መድኃኒቶች እንደዚህ አይነት የሚወስድ ሰው ደግሞ ላይ የታየው ለውጥ ምንድ ነው የኬሞቴራፒው ኬሞቴራፒ የሚወስደው ካንሰር ሴሎችን ለመግደል የሚወስደው ኬሞቴራፒ ውጤታማነቱ በእጅጉ እንደሚጨምር ተስተውሏል ማለት ነው ስለዚህ ኬሞቴራፒ እየወሰደ በተወሰነ መልኩ ደግሞ ጾምን ኢንኮርፖሬት የሚያደርግ ሰው የተሻለ ውጤት ይኖረዋል ማለት ነው እንዲሁም ደግሞ ካንሰር ያልጀመረው ጤነኛ ሰው ደግሞ ወደዛ እንዳይሄድ የመከላከል አቅም ይኖረዋል እንግዲህ እዚህ ላይ የተሳሳተ ግንዛቤ እንዲኖራችሁ የማልፈልገው ነገር የጾመ ሰው ካንሰር ይዘውም እያልኩኝ እንዳልሆነ ነው ነገር ግን እሱን ሊከላከሉ ከሚችሉ ነገሮች አንዱ ተብሎ ከሚጠቀሱት ነገሮች አንዱ ጾም ግንባር ቀደሙ ነው ማለት ነው ጾምን የሚያበዛ ሰው ኦክሲቲቭ ስትረስ አይኖረውም እነዚህ መርዛማ ንጥረ ነገሮች ከሰውነት ይወገዳሉ ሶ በአብዛኛው ለካንሰር ተጋላጭ የሚያደርጉትን ነገሮች እየቀነሰ እየቀነሰ ይመጣል ማለት ነው ስለዚህ ከጾም አንዱ ጥቅሙ ከካንሰር ጋር የተገናኘ ጥቅም ነው ማለት ነው ይሄን አይተናል በሚቀጥሉት ደግሞ ሌሎች ጥቅሞችን እናያለን ወሰላሙ አሌይኩም ረመቱላ